ሰላም እንደምን ቆያችሁኝ የኢዚ ሚክስ ቤተሰቦች እንዲሁም አዲሶች ለምለም ነኝ። ዛሬም እንደተለመደው በአዲስ ስራ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ያው ከምስሉ ላይ እንዳያችሁት ልዩ የሆነና ለጤና ተስማሚ የሆነ ምግብ በእነዚህ አትክልቶች አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ። ለቻናሌ ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። እንግዲህ እዚህ ጋር እንደምታዩት ስራውን ሲጀምር ሁለት ለየት ያሉ የአትክልት አይነቶችን አዘጋጅቻለሁ። ይሄ እዚህ ጋር የምታዩት ተርናፕስ ተብሎ የሚጠራው የአትክልት አይነት ነው። ከቀይ ስር ጋር መልኩ ትንሽ ይመሳሰላል፣ ግን የጤና ጥቅሞቹ ጣዕሙ ከቀይ ስር ጋር በጣም ብዙ ልዩነት አላቸውና በጣም ብዙ የተለያዩ የጤና ጥቅሞች በውስጡ ስላሉት ብዙ ብናዘወትረው ጥሩ ነው ብዬ አስባለሁ። ይሄ ደግሞ መሽሩም እንዳያችሁት መልኩ እንዴት እንደሚያምር ሸንታኪ መሽሩም ተብሎ የሚጠራው ነው። ይሄም ደግሞ በጣም ብዙ የጤና ጥቅሞች በውስጡ አሉት እና እዚህ ጋር የምታዩት አሁን ተርናፕስ የሚለውን በሰላጣ መልኩ ራሱ ስትበሉት ማለት ነው። አሁን ራዲሽ እንደ ራዲሽ ትንሽ ሰንፈጥ ይላልና ራዲሽ የምትወዱ ከሆነ ወይ በልታችሁ የምታውቁ ከሆነ ይህንን እንግዲህ መገመት ትችላላችሁ ምን አይነት ቴስት እንዳለው ማለት ነው። እና በሰላጣ መልኩ ይጣፍጣል ለማለት ወዳለሁ። እዚህ ጋር እንግዲህ ቁሌት አዘጋጅቻለሁ። ያው ቁሌት ለማቁላላት አንዳንዴ ረዘም ያለ ጊዜ ስለሚፈጅ ቪዲዮ እንዳይረዝም በማለት ነው ቁሌቱን አቁላልቼ መጣሁት ማለት ነው። እዚህ ውስጡ ያው እንደሚታወቀው ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ዘይት፣ በርበሬና ቲማቲም አለው። እንግዲህ ለረጅም ጊዜ በደንብ አቁላልቼ እንግዲህ ከመልኩ ያስታውቃል ቆንጆ ቁሌት እንደሆነ አዘጋጅቼዋለሁ። ይሄንን ልሰራ ያወደድኩት ምንድነው ልክ ስጋ በድንች እንደምንበላ ሁሉ በድንች በመሽሩሙ አርጌ ነው መስራት የፈለኩት እና ግን መሽሩሙን ቀጥታ ወደ ወጡ አላስገባውም። እንዴት አርጌ ነው ማስገባው፣ እንዴት አርጌ ነው መሽሩሙን ወጥ ውስጥ መከተ የሚለውን አብሮ ምን ይሆናል። እዚህ ላይ እንግዲህ ድንቹን ከተፍ አርጌ አለቅልቄ ጨምሬዋለሁ። ከቁሌቱ ጋር በደንብ አርጌ ጥብስ አድርገዋለሁኝ። እሱን ደግሞ ወደ ጎን ጋዙን ቅንስ አርጌ እየጠበስኩትኝ እዚህ ጋር ትንሽ ዘይት የጋለ መጥበሻ ላይ አደርግና ቀይንቱን ይሄ መሽሩሙን እንግዲህ እንደምፈልገው አርጌ ከተፍ አደርገዋለሁኝ። ይሄ መሽሩም እንግዲህ ሁላችሁም እንደምታውቁት አብዛኛዎቻችሁ እርግጠኛ ነኝ እንደምታውቁት ብዙ የጤና ጥቅሞች በውስጡ አሉት እና የተለያየ በጣም ብዙ መሽሩሞች ይሸጣሉ። ስፔሻሊ አሁን ቻይናዎች ቤት ብትሄዱ፣ ኮሪያኖች ቤት፣ ጃፓኒዝ ቤት ምናምን ሱቅ ብትሄዱ በጣም በቃ አንድ ትልቅ መደርደሪያ ሙሉ መሽሩም ነው ያለውና ይሄ መሽሩም ግን ከፍሪጁ ወጣ ብለው ነው የሚሸጡት። ላይክ ድንች ምናምን የሚደረደርበት አካባቢ ላይ ነው ያለው። ፍሪጅ ውስጥ አይቀመጥም። ለምን? መጠጥ ያለ ስለሆነ ነው መሰለኝ። እንግዲህ ምን እንደሆነ ታሪኩ አላወኩምና እንደ ቋንጣ የሆነ ደረቅ ያለ እንትን መሽሩም ነው። በጣም ደስ የሚል መሽሩም። አሁን ዩዥዋሊ ሌሎቹ መሽሩሞች ስጠብሷቸው ሙሽሽ ይላሉ ወይ ደግሞ ውሃ ያወጣሉ ኦቭን ውስጥም ስከቷቸው። ይሄ ግን በቃ ድርቅ ያለ ነውና ስታኘኩት ራሱ ልክ እንደ ስጋ ድርቅ ያለ ነውና ወጥ ውስጥ ገብቶ ራሱ ማንም መሽሩም ነው ብሎ የሚናገር የለምና እሱን እዚህ ጋር አሁን በዘይት ትንሽ ጠበስ አረጋዋለሁ። እና ደግሞ ምግብን ራሳችን አይደለም እናጣፍጠው። ስለዚህ ነጭ ሽንኩርት ዱቄት፣ የሽንኩርት የስጋ መጥበሻ፣ ኮረሪማና ቁንዶ በርበሬ ጨምሬ በደንብ አርጌ ለአንድ 5 ደቂቃ ያህል ጠበስ አረጋዋለሁ። የቅመሞቹን ጣዕም እንዲወስድ ማለት ነው። ብዙ አላበስለውም እና ከሽንኩርቱ ጋር እዛ ውስጥ ከቁሌቱ ጋር ብሬ ካቁላላሁት ያው ቴስት ማለት ጥርስ ያዝ እንዲያደርግ ስለፈለኩ ማለት ነው። በጣም እንዲበስል ስላልፈለኩኝ ማለት ነው። ለዛ ነው እንደዚህ ትንሽ ጠበስ አርጌ የምጨምረው ማለት ነው። እና ስቲል ድንቹ ከቁሌቱ ጋር እየተቁላላ ነው። ያው ሙቅ ውሃ ጠብ እያደረኩ ነው እንግዲህ የማበስለው ያለሁት። እዚህ ጋር ያያችሁት እንዴት ደረቅ ያለው እንግዲህ ስንጠብሰው ማብረን አይታችሁታል። ምንም አይነት ውሃ አላወጣም። ቆንጆ አርጌን የጠበስኩት እና
ይሄንን ወደ ጎን አድርግና አሁን የሚያስፈልገኝን ውሃ እየጨመርኩኝ የድንቹ ወጥ ውስጥ ማለት ነው በደንብ ጠብ እያደረኩኝ አንዴ ክልስ ከማድረግ ትንሽ ውሃ ጠብ እያደረጋችሁ ብታቅላሉት ብታበስሉት ጥሩ ነው። ቴስቱን በጣም አሪፍ ቆንጆ ነው የሚሆነው። እንደዛ ያደረኩኝ ያበሰልኩት ነው። እስቲል ከቁሊቱ ገና አልወጣም ማለት ነው። በደንብ ተንተክትኮ ዘይቱን ራሱ እስከሚመጥልኝ ጠብቃለሁ። እንዳያችሁት ጋዜን ሁሉ እየተንተከተከ በደንብ አበላሽቶታል። ድንች መብሰሉን ካረጋገጥኩኝ በኋላ አሁን እንግዲህ እንትኑን ጨምሬያለሁ። መሽሩሙን እንግዲህ እንደምታዩት በቃ የስጋ በድንች ነው እንጂ የሚመስለው መቼም ሌላ ነገር አይመስልም። ብዙ እንዲበስል አልፈልግም። መሽሩሙ በውስጡ ያሉትንም ነገሮች እንድናጣቸው ስላልፈለኩ ማለት ነው። ይሄ እንግዲህ ባለፈው ያዘጋጀሁት ቪዲዮ ላይ አይታችሁታል። መከለሻ ነው። ወደ ማለቂያው ደረጃ ሲሆን መከለሻ ግማሽ ማንኪያ ጨምሬ እንደዚህ ተክተክ ብሎ ዘይቱ ወደ ውስጥ ግብት ሲል አወጣዋለሁኝ። ጨርሻለሁ ማለት ነው። እንግዲህ አሁን ወደ ሁለተኛው ስራ እንሄዳለን። ሁለተኛ ስራ ደግሞ ለሰራ ያሰብኩት ዛሬ ጎመን ነው። ኬል ተብሎ የሚጠራውን በደንብ አድርጌ አጥቤ በማጥለያ ደረቅ አድርጌዋለሁኝ። ቪዲዮ ደግሞ እንዳይረዝም ብዬ ሽንኩርቱን ማቁላላት ጀምሬያለሁ። ተርናፕሱንም ደግሞ ሁላችሁ ሲላጥ ይሄንን ይመስላል። ውስጡ በጣም ነጭ ነው። እንደውም ካጠገቡ ካያችሁት ራሱ ሸረፍ አድርጌ ባዶውን ልክ እንደ ካሮት ቆርጬ በልቼዋለሁና የሚገርማችሁ ነገር በጣም ጤና ነው የሚሰማችሁ እንደዚህ አይነት ነገር ስትበሉ። ስፔሻሊ ራሱ ኩክ ሳይደረግ ሰላጣ ውስጥ ማድረጋችሁ ብትመገቡት በጣም ነው የሚጣፍጠው። ልዩ የሆነ ጣዕም ነው ያለው እና እዚህ ላይ እርድና ነጭ ሽንኩርትና ዝንጅብል ጨመርኩ። ሽንኩርቱም ደግሞ እንደበሰለልኝ አይታችኋል። እና ብዙ ጊዜ ራሳችንን ጥቅም ባላቸው አትክልቶች መንከባከብ ይኖርብናል። አንዳንዴ እንደውም የምናቃቸውን አትክልቶችና የማናቃቸውን አትክልቶች ጥቅሙን አይተን ማለት ነው አብረን ደባልቀን ብንመገበው ለኛም ለጤናችንም ለሁሉ ነገር ጥሩ ነው። ሁሉ ጊዜ የምናቀው ላይ ብቻ መሮጥ አይኖርብንም። እንደዚህ የቀላቀለን መመገብ ይኖርብናል። አሁን የጨመርኩት ካሮት ነው። ያው ቤቢ ካሮቶችን ዝም ብዬ ገርደፍ አድርጌ ነው የጨመርኩት። ይሄ ደግሞ ተርናፕሱ ነው። ቅድም እንዳልኳችሁ በሰላጣ መልኩ ልክ እንደዚህም ደግሞ ጠበስ አድርገን ከካሮት ጋር መመገብ እንችላለን። እንደምትፈልጉት አድርጋችሁ መስራት ትችላላችሁ። ከዛ ያው ሁሌ እንደምለው አትክልት ስሰራ እኔ ጋዙን ከፍ አድርገውና ያው ለብ ነው የማደርገው፣ ብዙ አላበስለውም ማለት ነው። ጋዙ ከቀነሳችሁት ምን ይሆናል? መረቅ ያወጣና እሱ እስከሚበል ሲንተከተክ ያው በውስጡ ያሉትን ነገሮች ልናጣቸው እንችላለን። ስለዚህ ጋዙን ከፍ አድርገውና ትንሽ ዘጋዋለሁ 1 ደቂቃ ያህል። ከዛ በቃ ጠበስ ነው የማደርገው ማለት ነው። እና ስንበላው ያው ጥርስ ላይ ያዝ ሲያደርግ ጥሩ ነው፣ ሙሽሽ ብሎ እንትን ከምንለው ማለት ነው። ስለዚህ አሁን እንዳያችሁት እንግዲህ ትንሽ ረገብ ብሏል በእንፋሎቱ ማለት ነው። እሱን 1-2 ደቂቃ እዚህ ላይ ጠበስ እናደርገውና እናወጣዋለን ማለት ነው። ቅድም እንዳልኳችሁ እንግዲህ ጎመን የምናቀው ነው። እንግዲህ ያለመዳችሁ ካላችሁ ደግሞ ተርናፕሱን አብረን ጨምረን የምናቀውን ከማናቀው ጋር እየጨመርን ከባህላችንም ሳንወጣ ማለት ነው እንደዚህ አጣፍጠን ጥቅሞቹን ማግኘት እንችላለን። እና ቃሪያ ጨመርኩ። በቃ እንደምፈልገው ሆኖልኛል። ዘግቼ ወደ ጎን አረጋለሁ። አሁን ደግሞ ወደ ሶስተኛው ስራ ሲሄድ እዚህ ጋር ፎሶሊያ ብዙ ጊዜ እየጠበስን ከምንሰራ እዚህ ጋር ስቲም አድርጌዋለሁ። ትንሽ ጨው አድርጌበታለሁ። ስቲም አድርጋችሁ በደንብ ከበሰለላችሁ በኋላ ወደ ጎን ታስቀምጡትና እዚህ ጋር ደግሞ ድንች መቀቀል ጀምሬያለሁ። እሱንም ደግሞ ከበሰለልን በኋላ አሁን ይሄ ቆንጆ እዚህ ጋር ድሬሲንግ እናዘጋጃለን። ሎሚ 2 ሎሚ ከእቃው ላይ አስቀምጫለሁ። ከዛ 1 ማንኪያ ማር፣ እዚህ ጋር ደግሞ የጨመርኩት ነጭ ሽንኩርት ነው። ከዛም የምትፈልጉትን ቅመም መጨመር ትችላላችሁ። እኔ ትንሽ ኮረሪማ፣ ቁንዶ በርበሬና እርድ ጨምሬያለሁ። ከዛም ደግሞ ትንሽ ጨው፣ ከዛ ዘይት እና ደግሞ ዲጃን ማስተርድ አድርግና በደንብ አድርጌ በጠብጠዋለሁ። በጣም ልዩ የሆነ ቴስት ነው ያለው። እንደዛ አድርጋችሁ ለማንኛውም ሰላጣ መጠቀም ትችላላችሁ።
እና ግን አንድ ነገር መናገር የምወደው ፎሶሊያውን በደንብ ሜክሹር መብሰሉን ማረጋገጥ መቻል አለባችሁ። ምክንያቱም አንዳንድ ፎሶሊያ ቶሎ ይበስላል፣ አንዳንድ ፎሶሊያ ደግሞ ረጅም ሰዓት ይፈጃልና ከፈለጋችሁ በኢንስታንት ፓት ወይም ደግሞ በኤር ፍራይ መስራት ትችላላችሁ። እንደኔ ስቲመር ማድረግ ማትፈልጉ ከሆነ በውሃ መቀቀል ይቻላል። ሁሉ ጊዜ በዘይት ከመጥበስ እንደዚህ አድርገን በለውጥ መስራት ይቻላል። ዘይት ብዙ ሳንጠብስ በማለት ነው ይሄንን ለማሳየት ይወደድኩት። እንዳያችሁ ድሬሲንግ ፍር ያለ ቆንጆ ድሬሲንግ ነው እና ይሄንን ከቀላቀላችሁት በኋላ ወዲያው አትመገቡት፣ ወደ ጎን አስቀምጡትና ትንሽ ድሬሲንጉን ምጥጥ አድርጎ እስከሚቆይ ድረስ ጠብቁት። ከዛ በኋላ በቃ ድንቹም ሁሉ ምጥጥ ያደርገውና እንዴት እንደሚጣፍጥ ልነግራችሁ አልችልም። እዚህ ላይ ከተትኩትን እንግዲህ አይታችኋል። የተቀቀለ ድንች፣ ቃሪያ እና ሽሪምሪ የተከተፈ ቀይ ሽንኩርት ነው የከተፍኩት። እናንተ እንግዲህ አትክልት ምርጫችሁን መጠቀም ትችላላችሁ። ድሬሲንጉን እንዳያችሁት በጣም ወፍራም ደስ የሚል ድሬሲንግ ነው። ከፈለጋችሁ ደግሞ ይሄንን ትንሽ ስቲመር ውስጥ እንደገና ለ1-2 ደቂቃ በሰል ብታደርጉት መልሳችሁ ከታችሁት ማለት ነው የሽንኩርቱ ከለር ራሱ በጣም በቃ የሚያምር ሆኖ ነው የሚወጣው። ቲማቲም ይሄ ድንቹ ራሱ ቢጫ ሆኖ ከለሩን ሁሉ ይዞ ነው የሚወጣውና ይሄንን ምንም ነገር በዘይት ብዙ የተጠበሰ ዘይት ሳይሆን በጤናማ መልኩ እንደዚህ አድርገን መመገብ እንችላለን። እንግዲህ በደቂቃ ውስጥ ይሄን ሁሉ ምግብ ጤናማ የሆኑ ምግቦችን ሰርቻ ሳይቻችኋለሁ። ሰርታችሁ ቅመሱት፣ በጣም ተወዱታላችሁ። ከወደዳችሁ ደግሞ እንግዲህ ላይክ ማድረጋችሁን አትርሱ። እንደ ሁሉ ጊዜው ማስተያየታችሁ አይለኝ። አብራችሁን ስለቆያችሁ በጣም ነው ማመሰግነው። በአዲስ ስራ እስከምንገናኝ ሰላም ቆዩልኝ።